ሲቀጠል ይሄ የመሳሪያውን በደንብ እንቅና ካለን ከጥይቶች ጋር ደግሞ ማወቅ ያለብን እናውቃለን። ጥይቶች በተለይ ስናዋጣ ካዘናውን ወደ ላይ ጥይቶች የተደረደሩትን ወደ ላይ እናደርግና ወደፊት በመግፋት አንዷን ጥይት እናዋጣለን። ከዛ በኋላ ባወጣናት ጥይት እያንዳንዷን ጥይት ለማስፈንጠር እንዲያድርገን እናዋጣለን። ይህን የወጣውን ጥይት ደግሞ ከውጭ ያለውን ጥሬ ጥይት የተሰጠንን ጥይት በአግባቡ ለመጠን ዘወር እናደርግና በሁለቱም ጣታችን በመጫን ከላይ በክፍተቱ ቦታ ላይ በማድረግ ጫን እንሞላታለን። ከዛ አሁንም በተመሳሳይ በሁለቱ ጣታችን ይዘን እንሞላለን። አሁንም እንሞላለን። እንደዚህ አድርገን ጥይታችን በአግባቡ መሙላትና ማፈናጠር እንችላለን ማለት ነው። ይሄን ጥይት እያንዳንዱ ክፍሉን በደንብ ማወቅ መቻል አለብን። ስንት አይነት ጥይት እንዳለን ማወቅ መቻል አለብን። በክላሽንኮቭ ጠመንጃ ይሄ የነፍስ ወከፍ ጠመንጃ ላይ አራት አይነት የጥይት አይነቶች አሉ። አንደኛው መደበኛ ጥይት፣ ጠላትን ለማጥቃት የምንጠቀምበት ለማንኛውም ጠላት ለሆነው ሰው የምንተኩሰው ጥይት መደበኛ ጥይት ይባላል። ይሄ መደበኛ ጥይት አንደኛው ክፍል አንደኛው አይነት ነው። ሁለተኛው አይነት የብርሃን ጥይት። የብርሃን ጥይት በጨለማ ጊዜ ወገንን ለማመልከት ጠላት ያለበትን ቦታ ጥቆማ ለመስጠት ያመቸን ዘንድ የብርሃን ጥይት ተተኩሶ አብሪ ጥይት የሚባለው ማለት ነው የሚተኮስ ጥይት ነው። ሌላ ሶስተኛው የብረት ሰርሳሪ ጥይት። ብረት ሰርሳሪ ጥይት አንዳንድ ብረት ለበስ መኪኖች ለሆኑ ቀላል ብረት ለበስ ለሆኑ መኪኖች ለማቃጠል ሾልኮ ሊገባ የሚችል አቅልጦ ሊገባ የሚችል ሶስተኛው ጥይት ነው። አራተኛው የመለማመሻ ጥይት ወይም ያው የውሸት ጥይት የምንለው አንድ ነገር የጎደለው እርሳስ የጎደለው አራተኛው የጥይት ክፍል መለማመሻ የሚሆን ጥይት ማለት ነው። እና በዚህ ጥይት ላይ አራት አይነት ክፍል አለ። አንደኛው እርሳስ ነው። እርሳስ ሰው ጉዳት የሚያደርሰው ጥቃት የሚፈጽመው የሚገድል የሚያቆስለው እርሳስ ማለት ነው። ሁለተኛው ቀለህ ነው። ቀለህ ሶስተኛው ክፍል ካምሱር። ካምሱር በቂጡ በኩል ያለች መውጊያ የሚመታትና ጥይቷን እያቀጣጠለ እንድትሄድ የሚያደርገው ካምሱር ነው። አራተኛው በውስጥ ያለ ባሩድ። ባሩድ ሙሌቱ አቀጣጣዩ ማለት ነው። ካምሱሩ ሲመታ የሚያቀጣጥለው ውስጥ ያለው ባሩድ ነው። እነዚህ የጥይት ክፍሎች ናቸው። ይህን ይመስላል ከዚህ